መልአከ ኃይልህ ኦ ሚካኤል መልአከ ኃይልህ ስንጠራ ድረስልን ኦ ሚካኤል መልአከ ኃይልህ ኦ ሚካኤል መልአከ ኃይልህ ኦ ሚካኤል መልአከ ኃይልህ ስንጠራ ድረስልን ኦ ሚካኤል መልአከ ኃይልህ ዘንዶ ጠላታችን ከፊታችን ቆሟል ባህር ሊጥለን አድፍቶ ያደባን የመላእክት አለቃ እርዳን በጸሎት ልበቃ ኃይላቀን በቀን በሌሊት የመላእክት አለቃ እርዳን በጸሎት ልበቃ ኃይላቀን በቀን በሌሊት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች እንደምንሰነበታችሁ። እግዚአብሔር ይመስገን። ይችን ዕለት ይችን ሰዓት ይችን ደቂቃ ባርኮ ቀድሶ የሰጠን የአምላካችን ስም የከበረ የተመሰገነ ይሁን አሜን። እንኳን ለሊቀ መልአኩ ለቅዱስ ሚካኤል ዓመታዊ በዓል በሰላም አደረሳችሁ አደረሰን። እንዲሁም በዕለቱ ታስበው እና ተከብሮ ለሚውሉ ዓመታዊ እና ወርሃዊ በዓላት በሰላም አደረሳችሁ አደረሰን እያልኩኝ እነሆ የዕለቱን የቅዱሳንን ዝክር ይዤላችሁ ቀርቤያለሁ። ለቻናላችን አዲስ ከሆናችሁ ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን አትርሱ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 12 ቀን ቅዱስ ሚካኤል ሊቀ መላእክ። ቅዱስ ሚካኤል በጥንተ ተፈጥሮ በኢዮር ኃያላት በተባሉት ነገደ መላእክት ተሾሞ ነበር። ሳጥናኤል በካደ ጊዜ እግዚአብሔር ባወቀ፣ አንድም በትህትና ደግነቱ በ99ኙ ነገደ መላእክት ላይ ሁለት ተሾሟል ሁሉ ላይ ተሾሟል። ከፍጥረት ወገን ከእመቤታችን ቀጥሎ የቅዱስ ሚካኤልን ያህል ክብርና ርኅሩህ የለም። በምልጃውም በረዳትነቱም የታወቀ መልአክ ነው። መጽሐፍ መልአከ ምክሩ ለእግዚአብሔር ይለዋል፣ ወስሙ ወተህልም ይለዋል። ቂም የሌለው ለምሕረት የሚፈጥን ደግ መልአክ ነውና በብሉይ ኪዳን በመከራ ለነበሩ ቅዱሳን ሁሉ ሞገስ ረዳትና ዳኝ ቢሆናቸው መጋቢ ብሉይ ተሰኝቷል። እስራኤልን 40 ዘመን በበረሃ መርቷል መግቧልም። ቅዱስ መጽሐፍ ስለ እርሱ ብዙ ይላል። ኦሪት ዘፍጥረት ምዕራፍ 48 ቁጥር 16 ላይ ትንቢተ ኢያሱ 5 ቁጥር 13 ላይ መጽሐፍ መሳፍንት ምዕራፍ 13 ቁጥር 17 ላይ ትንቢተ ዳንኤል ምዕራፍ 10 ቁጥር 21 ላይ 12 አንድ መዝሙረ ዳዊት 33 ቁጥር 7 ላይ ዮሐንስ ራእይ ምዕራፍ 12 ቁጥር 7 ላይ። ደስ የሚለው ደግሞ ሩህሩህ መልአክ ከእመቤታችን ጋር ልዩ ፍቅር አለው። ከእናቷ ማህፀን ጀምሮ እስከ ዛሬ እነሆ አብሯት አለ። ደስ ብሎት ይታዘዛታል። ማማለድ ሲፈልግም እመቤቴ ሆይ ቅደሚ ይላታል። ወደ እሳት መጋረጃ አብረው ገብተው ለዓለም ምሕረትን በረከትን ያወርዳሉ። በእውነት የቅዱስ ሚካኤልን በረከቱን ያሳድርብን አሜን። ዳግመኛም በዚች ቀን ቅዱስ ኢያሱ ነቢይን እናስባለን። ዳግመኛ በዚች ዕለት ቅዱስ ሚካኤል ኢያሱን እንደረዳው ታስተምራለች። ይህስ እንደምን ነው ቢሉ በመጽሐፍ ኢያሱ ምዕራፍ 5 ላይ እንደተጻፈው
ቅዱስ መልአክ ለኢያሱ ተገልጦለታል። እስራኤልን በምድረ በዳ የመራ ሊቀ ነቢያት ቅዱስ ሙሴ ሲያርፍ ታላቅ ሐዘንና ድንጋጤ ተፈጥሮ ነበር። እግዚአብሔር ግን ኢያሱን አስነስቶ አረጋግቷቸዋል። ቅዱስ ሚካኤል አርባውን ዘመን እስራኤልን ደመና ጋርዶ መና ወርዶ ክንፉን ዘርግቶ ጠላትን መክቶ ከሙሴ ጋር እንደመራቸው ከኢያሱ ጋርም ይሆን ዘንድ ከሰማይ ወረደ። በኢያሪኮ አካባቢ የተመዘዘ ሰይፉን ይዞ በግርማ ለኢያሱ ታየው። ኢያሱም ወደ እርሱ ቀርቦ አንተ ከኛ ወገን ነህን ወይስ ከጠላቶቻችን ሲል ጠየቀው። ቅዱስ ሚካኤል መልሶ ረዳህ ዘንድ እነሆ የሰራዊት አለቃ ሆኜ ተሾሜ መጥቻለሁ አለው። ያን ጊዜ ታላቁ ነቢይ ቅዱስ ኢያሱ በግንባሩ ተደፍቶ ለሊቀ መላእክት ቅዱስ ሚካኤል ሰገደለት። ቅዱስ መልአክም አክሎ ፍትሐ ቶታነ አሰአሊከ እምአገሪከ እስመ ምድር አንተ ትከይዳ ቅድስቲት የረገጥካት ምድር የተቀደሰች ናትና ጫማህን ከእግር አውጣ አለው። ኢያሱም የተባለውን አደረገ። ለዚህ ነው ቤተ ክርስቲያናችን ለመላእክት የጸጋ የአክብሮት ስግደት ይገባል፣ በቅዱሳኑ ፊትም ጫማ ተለብሶ አይቆምም የምትለው። ያ መሬት ሊቅ መልአክ ቢቆምበት ተቀድሷል። ዛሬም ቤተ በታነጸበት ታቦቱ በተቀረጸበት ቦታ ሁሉ ቅዱሱ መልአክ አለና ጫማን አውልቆ ባጭሩ ታጥቆ መግባት ይገባል። ሊቀ መላእክት ቅዱስ ሚካኤል ከኢያሱ ጋር ሆኖ አሜላቅን ጨምሮ የእስራኤልን ጠላት አጥፍቷል። ጥቅም ኢያሪኮን ቅጥሩን አፍርሷል። ምድር ርስትን አውርሷል። በገባዖት ፀሐይን በቆላት ኤሎምም ጨረቃን ሲያቆም ከእርሱ ጋር ሆኖ ረድቶታል። ዳግመኛም በዚች ቀን ቅድስት ዱራቴዎስ እና ቴዎብስታ፣ ቅዱሱ ድራታዎስ፣ ዶርታዎስ እና ቴዎብስታ። ቴዎብስታ የቅዱስ ሚካኤል ወዳጅ ናቸውና በዚህች ዕለት ይታሰባሉ። በድርሳነ ሚካኤል በመጽሐፍ ስንክሳር ተጽፎ እንደምናገኘው ሁለቱ ቅዱሳን በተቀደሰ ትዳር ተወስነው ሕጉን ትእዛዙን ፈጽመው ለነዳያን ረድተው ቅዱስ ሥጋውንና ክቡር ደሙን ተቀብለው የሚኖሩ ነበሩ። ይልቁኑ ግን የጌታችን የእመቤታችንና የቅዱስ ሚካኤል መታሰቢያ ያለማስታጎል ያደርጉ ነበር። ከጊዜ በኋላ ግን ሀብትን ንብረታቸውን አልቆ ተቸገሩ። ግን የጨነቃቸው መቸገራቸው ሳይሆን የቅዱስ ሚካኤል መታሰቢያ ሊያቆሙ መሆናቸው ነው። አማራጭ ሲያጡ ተቀምጠው ተመካከሩ። የቅዱስ መልአክ ዝክር ከሚቀር ልብሳቸውን ያውም የክብር ልብሳቸውን ሊሸጡ ተስማሙ። በዚህ መሰረት ቅዱስ ዱራታዎስ ወደ ገበያ ሲሄድ ወዳጁ ቅዱስ ሚካኤል ከሰማይ ወረደለት። መንገድ ላይም የጦር መኮንን ሀገረ ገዥ መስሎ ተገናኝቶ አጫወተው። ችግሩን ጠይቆ መፍትሄውን ነገረው። እኔ እዋስሃለሁና ለበዓል የሚያስፈልጉህን ነገሮች ሁሉ ገዝተህ አሰናዳ አለው። እኔ ወደ ቤትህ መጥቼ ስለምስተናገድ አንድ አሳ አምጥተህ አቆየኝ፣ እኔ ሳልመጣ ግን አትረደው አለው። ቅዱስ ዱራታዎስ የተባለውን ሁሉ ፈጽሞ ወደ ቤቱ ሲሄድ ድንቅ ነገርን ተመለከተ። ሚስቱ ቅድስት ቴዎብስታ በቤቱ መካከል ሆና ቤቱ በበረከት ሞልቷል፣ ማሩ ቅቤው ሁሉ በየስፍራው ሞልቷል። ባልና ሚስቱ ደስ ብሏቸው ነዳያንን ሲያበሉ እንግዳ ሲቀበሉ አሉ። በኋላ ያ መኮንን ቅዱስ ሚካኤል በቤታቸው መጥቶ ተስተናገደ። በእርሱ ትእዛዝ የአሳው ራስ ሆድ ሲከፈት በውስጡ 300 ዲናር ወርቅ እንቁ ተገኘ። ቅዱሳኑ ይህን ተመልክተው ሲደነግጡ ቅዱስ ሚካኤል ክንፉን ዘርግቶ ራሱን ገለጸላቸው። ደንግጠው በግንባራቸው ተደፉ። እርሱ ግን በተገኘው ሀብት እዳችሁን ክፈሉ፣ ከዚህ በኋላ ግን
በምድር አትቸገሩም፣ በሰማይም ክፍላችሁ ከኔ ጋር ነው ብሎ ባርኳቸው ወደ ሰማይ አረገ። እነርሱም በሐሴትና በበጎ ምግባር ኖረው አርፈዋል፣ ለርስቱም በቅተዋል። አሜን። በእውነት በረከታቸው ይደርብን። ቅዱስ ባህራን ቀሲስ፣ የደጋግ ክርስቲያኖች ግን የድሆች ልጅ በሕፃንነቱ በግፍ ወደ ባህር የተጣለ በእግዚአብሔር ጥበብ አድጎ የግፈኛውን ንብረት የወረሰ በመልካም ትዳር በቅስና ያገለገለ ምጽዋትን ያዘወተረ አብያተ ክርስቲያናትን ያሳነጸ ደግ ክርስቲያን ነው። አርፎ ቅዱስ ሚካኤል ወዳጁ በእረፍተ ገነት አኑሮታል። አጼ በእደ ማርያም። በእደ ማርያም ማለት በማርያም እጅ እንደማለት ነው። እኒህ ሰው ኢትዮጵያ ንጉሥ ሲሆኑ የነገሱትም በ1460 ዓመተ ምህረት ነው። ደጉ አባታቸው አጼ ዘርዓ ያዕቆብ ሲያርፉ በመንግስቱ ተተክተው ሀገራችን አስተዳድረዋል። ድርሰት ደርሰዋል። አብያተ መቅደስ አንጸዋል። በተለይ ለቅኔ ትምህርት ማንበብ ልዩ የሆነ አስተዋጽኦ እንዳደረጉ ይናገራል። ልክ በነገሱ በ10 ዓመታቸው ግን መንግስተ ምድር በቃኝ ብለው በምናኔ በረሃ ገብተዋል። በዙፋናቸውም አጼ እስክንድር ተተክተዋል። ጻድቁ ንጉስ ግን ቅዱስ ሚካኤልን ይወዱት ነበር እና በዚች ቀን አርፈዋል። አምላከ ቅዱሳን በክንፈ ሚካኤል ከክፉ ሁሉ ይሰውረን፣ ሀገራችንን ሰላም ያደርግልን፣ ከበረከታቸውም አይለየን። አሜን። ህዳር 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ሚካኤል ሊቀ መላእክት፣ ሁለተኛ ቅዱስ ኢያሱ ነቢይ፣ ሶስተኛ ቅዱስ ዱራታኦስ እና ቴዎብስታ፣ አራተኛ አጼ በእደ ማርያም ጻድቅ፣ አምስተኛ ቅዱስ ዮሐንስ መጥምቅ፣ ስድስተኛ ቅዱስ ባህራን ቀሲስ፣ ሰባተኛ አባ ፍላታዎስ ሊቀ ጳጳስ። ወርሃዊ በዓላት፣ አንደኛ ቅዱስ ላሊበላ ጻድቅ ንጉሥ ኢትዮጵያ፣ ሁለተኛ ቅዱስ ዮሐንስ አፈወርቅ፣ ሶስተኛ ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ አራተኛ ቅድስት ክርስቶስ ሰምራ፣ አምስተኛ አቡነ ሳሙኤል ዘዋልድባ፣ ስድስተኛ ቅዱስ ማቴዎስ ሐዋርያ፣ ሰባተኛ ቅዱስ ዲሜጥሮስ ሊቅ። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ወደ ምድር ተጣለ። ዮሐንስ ራእይ ምዕራፍ 12 ቁጥር 7 ላይ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የጌታ ባለሟል የሕዝቡ እረኛ፣ ባህሩን አሻግረን ቅረበን ወደኛ። ከጌታ አማለን መላከ ራማ፣ የልጆችን ቃል ድምፃችንን ስማ። ከጌታ አማለን መላከ ራማ፣ የልጆችን ቃል ድምፃችንን ስማ። በሚያስፈራው ዘመን ሰላም በሌለበት፣ በአስጨናቂው ጊዜ ፍቅር በጠፋበት፣ የፍቅርን ወንጌል ቃሉንም ስበከን፣ ሚካኤል ተራዳን ድረስ ማጽናናን። የፍቅርን ወንጌል ቃሉንም ስበከን፣ ሚካኤል ተራዳን ድረስ ማጽናናን።
ይሆናል።